ተመልካቾቻችን በድጋሚ ጤና ይስጥልኝ። ከቅዳሜ ምሽት እስከ ማክሰኞ ዕለት በከተማችን የተለያዩ አካባቢዎች ለተከሰቱ የጸጥታ መታወክ 150 የሚጠጉ ተጠርጣሪዎች በቁጥጥር ስር ውለዋል። አገራችን የገባችበትን የለውጥ ሂደት ለማደናቀፍ በድሬዳዋ የሚንቀሳቀሱ ኃይል እንዳለ መረጃዎች ተገኝተዋል። ምርመራው እንደተጠናቀቀም የሚወሰደው እርምጃ ለሕዝብ እንደሚገልጹ የአስተዳደሩ መንግስት ኮሚኒኬሽን ቢሮ አስታውቋል። ለዝርዝሩ መላኩ ይፍሩ። የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ እዝቅያስ ተፈሰ ከቀን 8 እስከ 10 ማለትም ከለተ ቅዳሜ እስከ ማክሰኞ በ0901 እና 07 ቀበሌዎች አንዳንድ አካባቢዎች በተቀሰቀሰው ግጭት ቀጥተኛ ተሳትፎ የነበራቸው 147 ተጠርጣሪዎች ተይዘው ለሕግ ለማቅረብ ጉዳያቸው እየተመረመረ ነው። ሰላም ማስከበር ሂደት ውስጥ በሚፈጠሩ ሂደቶች አንዱ እንደ መንግስት የሕግ የበላይነት የማረጋገጥ ስራ እስካሁንም እየተሰራ ነው ያለው። ከዚህ በኋላም አጠንክሮ የሚሄድበትና ሕጋዊ እርምጃዎች የሚወሰዱ መሆኑን መታወቅ ይኖርበታል። እንግዲህ እነኚህ ሕጋዊ እርምጃዎች ሲወሰዱ የሚፈጠሩ ችግሮች ይኖራሉ። ከጸጥታም ኃይሉ ጋር ወይም ችግር ውስጥ ካለው አካል ጋር በዚህ ሂደት ውስጥ የህግ ማስከበር ስራው ተጠናክሮ የሚቀጥልበት ሁኔታ ነው የሚኖረው። ግን የሚፈጠሩ ችግሮች በተለያየ አግባብ እየጠሩ የማስተካከያና እርምት እርምጃ የሚወሰድባቸው እንደሆነ፣ እስካሁን ግን በተፈጠሩት ግጭቶች እስከ ትላንትና ዕለት ወደ 147 የሚደርሱ ተጠርጣሪዎች በህግ ቁጥጥር ስር የዋሉበት ሁኔታ ነው ያለው። ህግ እየቀረቡ ተጠያቂ የሚሆኑበት አግባብ የሚሰራ ይሆናል። በእነዚህ አካባቢዎች የነበረው ግጭት ከድንጋይ መወራወርና ስለት መጠቀምን ባለፈ በጦር መሳሪያም የተደገፈ እንደነበር እየገለጹት አቶ ዝቅያስ ጉዳዩን ከፌዴራል የጸጥታ ኃይላት ጋር ተቀናይቶ የተዋቀረው የአስተዳደሩ የጸጥታ ምክር ቤት በጥልቀት እየመረመረው ይገኛል ብለዋል። አክለውም በእነዚህ አካባቢዎች የተቀሰቀሰው ግጭት ይህ ነው የሚባል ተጨባጭ ምክንያት ያልተገኘለት፣ በረጅም ታሪኩ ተዋልዶና ተቀላቅሎ የሚኖረውን የሶማሌና የኦሮሞ ማህበረሰብ ለማጋጨት የሚደረግ ጥረት ነው ሲሉ ገልጸውታል። አለመረጋጋቱ ወደ ድሬዳዋ ዩኒቨርሲቲ ሊዛመት አዝማሚያ ታይቶበት ነበር። ሆኖም በዩኒቨርሲቲው አስተዳደርና ማህበረሰብ ውይይት ችግሩ ተፈቷል ብለዋል። በአሁኑ ሰዓትም የግጭት ማዕከላት በተባሉ አካባቢዎች በኮማንድ ፖስት ደረጃ የ24 ሰዓት የጸጥታ ኃይሎች ጥበቃ እንዲደረግ መወሰኑንም አቶ እስቂያስ በመግለጫቸው አስታውቀዋል። የድሬዳዋ አስተዳደር ሰላምና ጸጥታውን ለማስጠበቅ በቂ የጸጥታ ኃይልና አደረጃጀት አለው ያሉት ኃላፊው፣ ሆኖም ህብረተሰቡ ለህግ የበላይነትና ለሰላም መረጋገጥ አጋዥነቱን አጠናክሮ ድሬዳዋን የማተራመስና የግል ፍላጎታቸውን ለማስፈጸም የሚሯረጡ ኃይላትን ሴራ ማክሸፍ እንዳለበት አሳስበዋል። አሁን ጸጥታው ከመደፍረስና ወደ ተለየ እንቅስቃሴ እንዳይገባ የሚያደርግ በቂ ኃይል ያለበት ሁኔታ እንዳለ ህብረተሰቡ ሊረዳ ይገባል። ከበቂም በላይ የጸጥታ ኃይሉ ከዚህ በፊት ባለው መልኩ ተጠናክሮ በጸጥታ ምክር ቤቱም በጣምራም እየተንቀሳቀሰ ያለበት ሁኔታ ስላለ እስካሁንም ሊፈጠሩ የነበሩ ግጭቶች ከተማውን የማተራመስ ዓላማ ይዘው በስፋት ለመስራት ቢሆንም የሚታዩት ነገሮች ባሉበት ወዲያው በተወሰነ ሰዓት ውስጥ በቁጥጥር የሚውሉበት ሁኔታ የሚያሳየው የጸጥታ ኃይሉ የተጠናከረ ስራ እንዳለው ነው እና ይህን ሰላም በአስተማማኝ ደረጃ ላይ ለማድረስ የጸጥታ ኃይል ችግር በከተማ ውስጥ ስለሌለ ህብረተሰቡ ይህን ተረድቶ ሊረጋጋ ይገባል። አሁን ባለው ሁኔታ ከግጭቱ ጀርባ አለ የተባለውን በሀገሪቱ የመጣውን ለውጥ የሚቃወመው የተደራጀ ኃይል ለመቆጣጠር የተገኙ መረጃዎችን የማጣራት ስራ እየተካሄደ ነው። ጉዳዩ ሲጠናቀቅ ለህዝቡ ይፋ እንደሚደረግም በመግለጫው ተጠቁሟል። የሚያሳዩት ዝንባሌዎች ቦታ የመቀያየር፣ ሁለተኛ ደግሞ የሚጠቀምባቸውን የውዥንብርና የሁከት መንገዶች የመቀያየር እንቅስቃሴ ያለው ከመሆኑ ጋር ተያይዞ ከረብሻው ጋር ወይም ከቀውሱ ጋር ተያይዞ በተለየ ተልዕኮ አንዳንዱ ያው የሚጠራ ነገር ይኖረዋል። ከስልጣን ፍላጎት ጋር
ከድር ከኮንትሮባንድ ንግድ ጋር ከሌሎች ህገወጥ የመሬት ወረራን መሰረት ተደርጎ የሚደረጉ አሉ። ዋናውነት መረጃዎቹ ተይዟል፣ ግን መጥራትና ክሊር መሆን አለባቸው እና የመረጃ አካሉ እዚህ ላይ ስራ ተብሎ ተሰጣው አቅጣጫ ስላለ እሱ በደንብ ሲጠራ ሞር ለሚዲያ አካላት የሚገለጽ ቢሆንም ግጭቱን በማረጋጋት ሂደት ፖሊስ ወገንተኛ ሆኗል፣ ያልተመጣጠነ ኃይልም ይጠቀማል ተብሎ ለተነሳውም ህብረተሰቡ ከመያነሳው ቅሬታ ጋር በተያያዘ የፖሊስ ኮሚሽን በጥቆማዎቹ ላይ ተመስርቶ የግምገማ ስራ የሚሰራ ይሆናል ብለዋል። በተጨባጭ መረጃ ላይ ተመርኩዞ የሚመለከተው አካል እርምጃ ሊወስድ የሚገባውና ተጠያቂ የሚያደርገው ነገር እንዳለ የጋራ ምክር ቤቱም ላይ የተቀመጠ አቅጣጫ አለ። ስለዚህ በተለይ ከድሬዳዋ የፖሊስ ኃይል ጋር በቅርቡ አጠቃላይ ግምገማና ያሉ መረጃዎች መሰረት አድርጎ የሚደረጉ ሪፎርሞች ስለሚኖሩ ከዛ ጋር ተያይዞ ያለውን መረጃና ማስረጃ አስደግፎ የእርምት እርምጃዎች ሊወሰዱ እንደሚገባ አጠቃላይ አቅጣጫ የተቀመጠበት ሁኔታ ስላለ እሱ በዛ የሚታይ ይሆናል። በግጭቱ የአንድ ሰው ህይወት ሲያልፍ በርካታ ሰዎችም የመቁሰል አደጋ ደርሶባቸዋል። በተለይ በመልካ ግጭት በታጣቂ ሚሊሻዎች እንደተተኮሰ በተጠረጠረ ጥይት ሁለት ሰዎች ቆስለዋል። ፖሊስም መሳሪያ የተጠቀሙ ሚሊሻዎችን በቁጥጥር ስር ለማዋል ምርመራ እያካሄደ ይገኛል። በወቅታዊ የከተማችን ጉዳይ ላይ ያነጋገርናቸው የድሬዳዋ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ኡስታዝ አዩብ ሐሰን ግጭቱ በቤተሰብ መሃል የሚካሄድ አሳዛኝ ክስተት ነው ብለውታል። እስልምና በሰዎች መሃል ልዩነት አያደርግም። እስልምና ሃይማኖት የገባውን ሰውን በዘር፣ በሀብት፣ በፖለቲካ፣ በሌላም ምክንያት አያበላልጥም ብለው ይህ አይነቱ እስላም ነው በፈጣሪም ከሁሉም በልጦ የሚታየው ብለዋል። بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته الله سبحانه وتعالى إن يعني سو اللي جو جن سفتر قنا كجمرو باتاتشن آدمنا كناتاتشن هاوالاي بزو زروتشن آدرقو بزو بيهرنا بيهر سبوتشن الله آدرقو نيفتارو ከናንተ መሃል እኔ ዘንድ ብልጫ ያለው ደረጃ ያለው ተሰሚነት ያለው እኔን የሚፈራ ሰው ብቻ ነው አላህ ተባረከ ወተዓላ። ስለዚህ ምንድነው የሰው ልጆች ነብያችንም ሰለላሁ ዐለይሂ ወሰለም የተናገሩት የሰው ልጆች በአጠቃላይ ሁሉም ዘሮች እንደማበጠሪያ ጥርስ ሁሉም እኩል ናቸው። አላህን ለመፍራት ጥረት ስናደርግ ምንድነው ልባችን አላህን ይፈራል፣ ከዛ ደግሞ በመሐከላችን ያለው ግንኙነት ያምራል ማለት ነው። ለምሳሌ አንድ ሰው አንድ ሙስሊም ከሌላው ጋር ለመጣላት ወይንም እጅ መማዘዝ የሚለው ነገር ላይ ነብያችን በጥንቃቄ በማስጠንቀቂያ ነው ያስቀመጡት። በጣም አስከፊና አስፈሪ በሆነ መንገድ ምንድን ነው ያሉት? اذا التقى المسلمان بسيفهما القاتل والمقتول في النار ሁለት ሙስሊሞች አሉ። አንዱና ሌላ ሁለቱም ሰይፍ ከተማዘዙ ገዳዩም ሟቹም የእሳት ሰው ነው። አንዱ ጀነት የሚያገኝበት መንገድ የለም። እዚህ የሚተርፍ ነገር የለም። የሚገኘው ትርፍ የለም። በአላህ ዘንድ ዋናው ነገር መታየት ያለበት ይሄ የማደርገው ነገር አላህ ዘንድ ተቀባይነት አለው ወይ የሚለውን ነገር እያንዳንዱ ሙስሊም ማየት አለበት። ኡስታዝ አዩብ ጨምረው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሰው ቀርቶ ለእንስሳም ረህራህን አስተምረውናል ብለው የጭካኔ ተግባር የእሳቸውን መንገድ የሚያፈርስ በመሆኑ ሙስሊሙ ማህበረሰብ ሁሉ የነብያችንን መንገድ ልንከተል ሰላምን ልንጠብቅ ይገባል ሲሉ መልእክታቸውን አስተላልፈዋል። بسم الله الرحمن الرحيم الحمد لله رب العالمين አሰላቱ ወሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። ይሄንን በተመለከተ እስልምና ሃይማኖቱን ካን የሚያስተምረው አልሙስሊሙ አኹል ሙስሊም ነው ነብዩ መሐመድ ያስተማሩት። አላህ በቁርአን ምናገረው ሚእመናናች ወንድማማች ናቸው ይላል። የግድ ትክክለኛ እምነት ያለው ግለሰብ የተኛውም አይነት ከየተኛውም አይነት ቦታ ቢገናኝ ግለሰቡ ሙስሊም እስከሆነ ድረስ ባላቀውም ቢያቀኝም ባያቀኝም ማለት ነው እስልምና አንድ ያደርጓል ወንድማማች ያደርጓል ማለት ነው። እርስ በራሳውን የተከሰተ ያሉ በወንድማማችና በህዝቡ መካከለ ገሰቶ ግጭትና ኺላፍ ማለት ነው። ይሄኛው ያለው በቁርአንና በሐዲስም እንደመጣለን
ትክክለኛው ከፈጣሪ መጣልንን ቃል በትክክለኛው ባለመረዳትና የነብዩ አለይሂ ሰላቱ ሰላም ሐዲስን በትክክለኛው ባለመረዳት ወይ ደግሞ አውቆ ቁርአንና ሐዲስን በማይሆን መንገድ መተርጎም የሚፈልጉ ሰዎች በዛ መልኩ ተርጉሞት ሰውን ለማጋጫት የሚፈልጉ ነው እንጂ ከተለያየ አይነት ቦታ ቢገናኙም ማለት ነው ሙስሊም ሙስሊም ወንድም ነው ማለት እስልምና ሃይማኖት ማለት ነው የሃይማኖት አባቶች በየቦታ ያሉት ይሄንን የተከሰተ ያለውን ማለት ነው ግጭትን አይቶ እኔ የተከሰተ ያለውን ማለት ነው ሰውን ያራበሸ ያ ነገርን አይቶ ማለት ነው ትክክለኛ ሃይማኖት እንዲያስተላልፉ በሚለው ነው እኔ መልእክት ማስተላልፈው ማለት ነው ይላልው ኢንሻአላህ ተዓላ ለምን ሰው ይሄንን ካወቀ ከዛ በኋላ ማለት ነው እንደዚህ አሁን የሚከሰተው በቤተሰብ መካከል የሚከሰተው በሰው ልጅ መካከል ኢንሻአላህ ያየነው መባለት ይጠፋል ብዬ አስባለሁ ማለት ነው ኢንሻአላህ አሁን በከተማችን አንዳንድ አካባቢዎች እየተከሰተ ያለው የእርስ በርስ ግጭት የእስልምና አስተምሮት ሲታይ ከመስመር የወጣ ነው ያሉን ደግሞ የእስልምና ሃይማኖት መምህሩ ወጣት ሙስጠፋ በያን ነው። ሁሉም ሙስሊም እኩል ነው የሚለውን የቁርአን አስተምሮ በማስፋፋት የወንድማማቾች ግጭትን ለማስቆም በተለይም የእምነት አባቶች ትልቅ ኃላፊነት አለባቸው ይሏል። الله رب العالمين الصلاه والسلام على رسول الله صلى الله عليه وسلم ايهنن بتملكته اسلمنا هيمنوتون كان يمستمروا المسلم واخو المسلم نو نبي محمد يستمروت الله بالقران مناغرو مؤمناناچ وندماماچ ناتشو يلال يجد تكلنيا امنت يالو گلسب يتهنياوم اينت كيتهنياوم اينت بوتا بگناني گلسبو مسلم اسكون درس بالاقوم بياقنيم بياقنيم مالس نو اسلمنا اند يادرگوال وندماماچ يادرگوال مالس ارس براساون يتكست يالو بوندماماچنا بهزمو مكاكل ገሰቶ ግጭትና ኺላፍ ማለት ነው ይሄኛው ያለው በቁርአንና በሐዲስም እንደመጣለን ትክክለኛው ከፈጣሪ መጣልንን ቃል በትክክለኛው ባለመረዳትና የነብዩ አለይሂ ሰላቱ ሰላም ሐዲስም በትክክለኛው ባለመረዳት ወይ ደግሞ አውቆ ቁርአንና ሐዲስም በማይሆን መንገድ መተርጎም የሚፈልጉ ሰዎች በዛ መልኩ ተርጉሞት ሰውን ለማጋጫት የሚፈልጉ ነው እንጂ ከተለያየ አይነት ቦታ ቢገናኙም ማለት ነው ሙስሊም ሙስሊም ወንድም ነው ማለት እስልምና ሃይማኖት ማለት ነው የሃይማኖት አባቶች በየቦታ ያሉት ይሄንን የተከሰተ ያለውን ማለት ነው ግጭትን አይቶ እኔ የተከሰተ ያለውን ማለት ነው ሰውን ያራበሸ ያ ነገርን አይቶ ማለት ነው ትክክለኛ ሃይማኖት እንዲያስተላልፉ በሚለው ነው እኔ መልእክቴን ማስተላልፈው ማለት ነው ይላልው ኢንሻአላህ ተዓላ ለምን ሰው ይሄንን ካወቀ ከዛ በኋላ ማለት ነው እንደዚህ አሁን የሚከሰተው በቤተሰብ መካከል የሚከሰተው በሰው ልጅ መካከል ኢንሻአላህ ያየነው መባለት ይጠፋል ብዬ አስባለሁ ማለት ነው ኢንሻአላህ ዘገባውን ያደረሰልን መላኩ ይፍሩ ነው። በድሬዳዋ በሞያሌና በቶሌ ጉሌዳዋ አካባቢዎች በተደጋጋሚ የሚነሱ ግጭቶችን እንዲቆሙና ዘላቂ መፍትሄ እንዲሰጣቸው የሽንሌ ዞን ነዋሪዎች ጠየቁ። ነዋሪዎቹ የሚነሱ ግጭቶችን በመቃወም ሰላማዊ ሰልፍ አካሂደዋል። ሰላማዊ ሰልፈኞቹ በሰልፉ ላይ ባንጸባረቋቸው መልእክቶች በተለይም በድሬዳዋ 09 ቀበሌና በመልካ አካባቢ በተደጋጋሚ እየተከሰቱ ያሉ ግጭቶች እስካሁን መፍትሄ እያገኙ ባለመሆኑ አስተዳደሩ ትኩረት ሊሰጠው እንደሚገባና ከአቁም በላይ ከሆነ የፌደራል መንግስት ጣልቃ እንዲገባ ጠይቀዋል። በሌላ በኩልም የኦሮሚያና የሶማሊ ህዝብ ለማጋጨት እየተነዙ ያለው መሰረተ ቢስ ወሬና አልባልታዎች ህብረተሰቡ ሆነ መንግስት በጋራ መከላከል አለበት ያሉ ሰልፈኞቹ መንግስት አጥፊዎችን በመለየት ህጋዊ እርምጃ መውሰድ አለበት ብለዋል። ሰልፈኞቹ አክለውም ችግሩ እንዲባባስ የሚፈልጉና ለዘብተኛ አቋም ያላቸውን የመንግስት አመራሮች ተጠያቂ ማድረግ እንዲጀምር እና መንግስት ለሀገር ሽማግሌዎች ትኩረት ሰጥቶ በማማከር ችግሩን መፍታት እንዲችል ተናግረዋል። ድሬዳዋ ሁሉም ብሔር ብሔረሰቦች በፍቅር የሚኖርባት ከተማ መሆኗን ይህ የቆየ እሴት እንዳይጠፋ ሁሉም እጅ ለእጅ በመያያዝ አጥፊዎችን ማጋለጥ አለበት ብለዋል። ዘገባውን ያደረሰልን እሸቱ ቦጋለ ነው። አቅመ ደካማ የሆኑትን ማህበረሰብ መጎብኘትና መርዳት ብቻ ሳይሆን ወደፊት ኑሯቸውን ዘላቂ የሚያደርጉበት መንገድ እንዲፈጠር ሁሉም አካል ርብርብ ሊያደርግ ይገባል ተባለ። የ04 ቀበሌ አስተዳደር ከስካውት ማህበር ጋር በመሆን ያስገነባቸውን 4 ቤቶችን አስመርቀው በተለያየ ምክንያት ለችግሩ ለተጋለጡ አቅመ ደካማ አረጋውያን አስረክበዋል። ለዝርዝሩ አላዛር ጴጥሮስ።
ወይዘሮ አበበች ተሾመ አቅመ ደካማ ሆነው የመኖሪያ ቤት ካገኙ ውስጥ አንዷ ሲሆኑ ወይዘሮ አበበች እንደሚሉት ከዚህ ቀደም የሰው ቤት እንጀራ በመጋገርና ውሃ በመቅዳት ኑሯቸውን ሲመሩ ቆይተዋል። አቅማቸው እየደከመ በመሄዱና ድጋፍ የሌላቸው በመሆኑ ለጎዳና ኑሮ እንደተጋለጡ ይናገራሉ። የ04 ቀበሌ አቅመ ደካማ መሆናቸውን በመረዳት ድጋፍ እንዲያገኙ ባደረገው መሰረት ቀበሌው ከስካውት ማህበር ጋር በመሆን ካስገነባቸው 4 የመኖሪያ ቤቶች ውስጥ መጠለያ እንዲያገኙ በመደረጉ ደስታቸውን ይገልጻሉ። አረ በሰላሴ እኔ እንደዚህ አይነት ነገር ይሆናል ብዬ በልሜም በሆነም የለም። እኔ አሁንስ እንደው ወይ አንድ ታንቆ መሞት አንድ ጅብ ብላኝ እንደው በቃ ብዬ ቆርጬ ነበር። አንድ ወንድ ልጅ አለኝ ያመዋል። ምንም አይምሮ ትክክል የተዛባ ነው፣ አይሰራ ቆጭ ነው፣ ጫት ነው። አባረርኩ ሲኖረኝ እጃ አላስችለኝም። ምግብ ካለኝ ባለበት ሰጠዋለን። እኔ ግን በአሁኑ ኑሮዬ እንዲህ አይነት ነገር ይገጥመኛል ብዬ በልሜም በሆንም አላሰብኩትም። በጣም ደስታ ነው የተሰማኝ። በእውነቱ በጣም ደስ ነው ያለኝ። እነዚህ ልጆች ለፍተው ጥረው ለእኛ ብለው ማሳሰባቸው ራሱ ከፍ ያለ ደስታ ነው የተሰማኝ። የወባ በሽታን ለመከላከል በጤና ኤክስቴንሽን ባለሙያዎች የሚሰራውን የማስተማር ስራ ወደ ማህበረሰቡ በማውረድ በጤና ልማት ሰራዊት ተደራጅቶ እርስ በርስ እንዲማማሩ በማድረግ ከወባ ስርጭት ነጻ አካባቢን መፍጠር ችለናል ሲሉ የብያዋል የጤና ጣቢያ ኃላፊ ነው። ዘንድሮም ወባን በመከላከሉ እንቅስቃሴ ለብያዋል የገጠር ቀበሌ ነዋሪዎች የአጎበር እደላ ተደርጓል። ለዝርዝሩ እጸገነት ደምሴ። 2030 እንደ አውሮፓውያን አቆጣጠር ሀገራችንን ከወባ በሽታ ሙሉ በሙሉ ነጻ ለማድረግ እንደ ሀገር የተለያዩ ስራዎች እየተከናወኑ ይገኛሉ። የበሽታውን ስርጭት ለመከላከልም ለወባ ትንኝ መራቢያ ምቹ የሆኑ ቦታዎችን በማጽዳት ህብረተሰቡ ጤናውን እንዲጠብቅ የማስተማር ስራና ወባን ለመከላከል የአጎበር እደላ በየወቅቱ ይካሄዳል። በአስተዳደራችን ድሬዳዋ በብያዋሌ ክላስተር ለሚገኙ የተለያዩ ገጠር ቀበሌዎች ወባን ለመከላከል የሚያስችሉ 21,000 በላይ አጎበሮች ተሰራጭቷል። በብዩ አዋሌ ገጠር ቀበሌ ለሚገኙ 7,000 ማውራዎችም 15,000 የሚሆን አጎበር ተሰጥቷል። ወይዘሮ ሳዳ ዩሱፍ የብዩ አዋሌ ገጠር ቀበሌ ነዋሪ ሲሆኑ አጎበር ወስደው ሲመለሱ ነበር ያገኘዋቸው። ወይዘሮ ሳዳ እንደሚናገሩት በአካባቢያቸው በሚገኙ የጤና ኤክስቴንሽን ባለሙያዎች በኩል የአጎበር አጠቃቀምን አስመልክቶ በተፈጠረላቸው ግንዛቤ በአግባቡ በመጠቀማቸው እራሳቸውንም ሆነ ልጆቻቸውን ከወባ በሽታ መከላከል እንደቻሉ ይናገራሉ። ጋፍ ድሮ ተኮፋ ብለኑ አስማ በረን መናኸማ ቢምቤብ ዳቀባ ቢምቤን ተቀሲንንቱ ይጡሩ ኩምኒ ቢምቤ ሁን ይስንራ ይትፍቲ። መጀመሪያ አጎበር ስንወስድ አጠቃቀሙን ከጤና ጣቢያ ነው የተማርነው። የቢምቢ መድኃኒት አለው፣ ቢምቢ አይበላችሁም፣ ከወባ በሽታ ይከላከላላቸዋል ብለው አስተምረውን ነው የሰጡን። ከዛ በኋላ ወስደን መጠቀም ጀመርን። ሌሊት ቢምቢ ቤት ውስጥ ቢኖርም እኛ አጎበር ውስጥ ስለምንተኛ እኛን አይበላንም። ሰላማዊ እንቅልፍ ነው የምንተኛው። ጤናችንም መጠበቅ ችለናል። አሁን ደግሞ ዝናብ እየመጣ ነው፣ ቢምቢም እየበዛ ይሄዳል። ቢሆንም አሁን የተሰጠን አጎበር ትልቅ ፋይዳ ይኖረዋል። ሮምኒንስ ገበቴ ጅራሚቲ ኑኛኛና ነመቃ በምኔ መታን ጭሆኑ ዱኩባ ኑ ላቃዲ ነምሰዲ ማፍርፋን አኸመ ቢዴኑ። ወይዘሮ ሰአዳ ከጤና ኤክስቴንሽን ባለሙያዎች የሚሰጣቸውን ትምህርት በአግባቡ የተገበሩ በመሆኑ በጤና ልማት ሰራዊት አባልነት ተደራጅተው ሌሎችን እያስተማሩ ነው። ገንደ ኸኛን ጋናን ረገሬ ጭፈኒን በርሲስ ንገገሬት እያ ኢቲኒ መጋይ ገንደ ቢራዴ ቆፍ የሮን ቀቡ መሌን። በእኛ ሰፈር እኔ ሁሉንም ቡድን አስተምራለሁ። የአካባቢ ንጽህና፣ ቆሻሻን አስመልክቶ ያገኘሁትን ግንዛቤ ነግራቸዋለሁ። ቆሻሻንም ሰብስበን እናቃጥላለን። የግል ንጽህናችንንም የቤታችንንም በተገቢው ሁኔታ ነው የምንጠብቀው። ይሄም በጣም እየጠቀመን ነው። በራሳችን ስንፍና ካልሆነ እንጂ እንዴት ራሳችንን ከበሽታ መጠበቅ እንደምንችል ነግረውናል። ለቢምቢም ቢሆን አጎበር ሰጥተውናል።
በሱም በአግባቡ የምንጠቀም ከሆነ ፋይዳው ለራሳችን ነው የሚሆነው። ዱኩ በጨፋን ዮ ይፍማ ፍዲፍ ነመለ ከትፍራይት ፍኑ ኑ ይመኒ ጅረኒ ዮ በኻፍ ዲፍ ነመለ ይፍማ ዮ ፍዲፍ ነመለ ወኒ ፍራ ኤጉንደን ደኘ ቢምቤ ብቻዳ። የብዩዋ ዋሌ ገጠር ቀበሌ ጤና ጣቢያ ኃላፊ አቶ አጀበ ከበደ እንደተናገሩት የወባ በሽታን ለመከላከል በጤና ኤክስቴንሽን ባለሙያዎች የሚሰራውን የማስተማር ስራ ወደ ማህበረሰቡ በማውረድ በጤና ልማት ሰራዊት ተደራጅተው እርስ በርስ እንዲማማሩ በማድረጋችን የብዩዋ ዋሌ ገጠር ቀበሌን ከወባ በሽታ ስጋት ነጻ ማድረግ ችለናል ብለዋል። አሁን ጤና ኤክስቴንሽን ራሱ መደበኛ ስራ አለው። ከነዛ ውጪ ከጤና ስቴሽኖቹ ከሴቶች የልማት ሰራዊት ጋር ቢያንስ በየ15 ቀኑ ይገናኛሉ። ከአመራሮቹ ጋር በየ15 ቀኑ ውይይት አላቸው። የሚያስተምሩበትም እንት መካኒዝም አላቸው። ስለ አጎበር፣ ስለ ሌላ ነገር፣ ስለ ቤተሰብ መጣኔ፣ ስለ እያንዳንዱ ነገር ያስተምራሉና እነሱ የልማት ቡድኖችን ያስተምራሉ። የልማት ቡድኖቹም ደግሞ አባሎቻቸውን ያስተምራሉ ማለት ነው። በዛ ካይ ነው የተሰራ። ዘንድሮ የሚታደለው አጎበር በአግባቡ ጥቅም ላይ መዋሉንም ጤና ጣቢያው ከቀበሌው ጋር ሆኖ የመከታተል ስራ ይሰራል ብለዋል። ሆኖም የቀበሌው ነዋሪዎች አጎበር ቤተሰቦቻቸውን ከወባ በሽታ የሚከላከል እንደሆነ የተገነዘቡ በመሆኑ የወባ ትንኝ መራቢያ ምቹ ሁኔታን መከላከል ላይ ትኩረት አድርገን እየሰራን ነው ብለዋል። ብያ ዋለ አካባቢ በሚገርም ሁኔታ ምንም አይነት የወባ ስርጭት የሌለበትና ወባን እንግዲህ መንግስት ያስቀመጠው ወባን እናጠፋለን የሚለውን ስትራቴጂ ውስጥ አንዱ የተገበረበት ባለ ክላስተር ውስጥ አንዱ ብያ ዋለ ነው። ምንም ርጭትም አይካሄድም። ሌሎን ኤንቫይሮንመንታል አክቲቪቲዎች ነው እየሰራን ያለ ነው። የወባ መራቢያ ቦታዎችን የማጥፋት ያቆሩ ውሃዎችን እንትኔ ማለት እና በአካባቢ ላይ በቤት አካባቢ ያሉ ነገሮችን የማጽዳትና እነሱ ነገር ላይ ስራ እየሰራን ነው። ይህን ስናደርግ ደግሞ በሰርቶ በማሳየት ነው። እያስተማርናቸውም ህብረተሰቡ በደንብ እንዲጠቀም እየነገርናቸው ነው። መስጠቱ ብቻ አይደለም። አሁን ከዚህ በኋላ የሚቀጥለው ደግሞ በዚህ ሳምንት እናድላለን። ከዚህ ሳምንት በኋላ የምናደርገው ደግሞ ክትትል ነው የምናደርገው። በአግባቡ እየተጠቀሙበት ነው እየጠቀሙበት አይደለም የሚለው ነው የክትትል ስራ እንሰራለን ማለት ነው። ተመልካቾቻችን ለሰዓቱ ያዝናቸው ዜናዎች እኚህ ይመስሉ ነበር። ዜናዎችን ያቀረብኩላችሁ አረጋሽ ንጉስ ነኝ። ከቀሪ የድሬዳዋ ቴሌቪዥን ፕሮግራም መልካም ቆይታ።